በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አረሳውም ያንን ዕለት አልዘነጋው ያን ደግነት፣ እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። አሁን ያለነው ርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ነው። እዚህ ቦታ እኔ የሥራ ድርሻዬ የመጽሐፍ መምህር ነው። ስሜ ሊቀ ኅሩያን ቃለ ጽድቅ ኃይሌ ይባላል። እንኳን ለብርሃነ ልደቱ አባቶቻችን እናቶቻችን ከአዳም ጀምሮ ይጠብቁት የነበረ ለክርስቶስ ልደት እንኳን አደረሳችሁ አደረሰን። ለሰው ተናግሬ ያልተረዳኝ ሰው እንባዬ በምሬት ከዓይኔ የሚፈሰው የቤቴ። ስሜ ዲያቆን ሰዓሊ ሙሴ ንጋቴ እባላለሁኝ። የምሰራው የቅዱሳን ስዕላት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዳማትና በአድባራት ላይ ተስሎ የምናገኛቸውን ስዕሎች ከአባቶቻችን የወረስነውን የተማርኩትን ትውፊቱን፣ ቀኖናውን፣ ዶግማውን ጠብቄ በመስራት ሙያ በሰዓሊነት ነው የምሰራው። እንኳን አደረሳችሁ ለገና በዓል። አረሳውም ያንን ዕለት አልዘነጋው። እኔ ዘማሪ ዲያቆን ሙሉቀን እባላለሁ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የአርት ቴሌቪዥን ተከታታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ። በዓሉ የሰላም የፍቅር፣ የአንድነት እንዲሆንላችሁ እመኛለሁ። እግዚአብሔር ከሁላችን ጋር ይሁን። መቅረዝ ሲጨልም ስዋጥ በጨለማ በራፌን ዘግቼ ዝም ብዬ አለቅሳለሁ። አይኔና ቀርቅሬ እናቴ ልሻ። ስነ ፍጥረት ዓለም ሲፈጠር ጀምሮ ከእሁድ እስከ አርብ የተደረጉት ናቸው። ያው እሁድ ይህን ዓለም ፈጠረ፣ መላእክትንም ፈጠረ፣ ሰማይንም ፈጠረ፣ ብርሃንንም ፈጠረ። ብርሃን አካሉ ሳይሆን እንግዲህ ፀሐይ አሁን ልትወጣ ጧት አካሏ ሳይታይ ብርሃን ጎህ ቀደደ ይባላል። እንደዚያ ያለውን ጨለማው ተወግዶ ፀሐይም ሳይወጣ ብርሃን እሁድ ነው የተፈጠረው። ሰኞ ያው ሰማይን ከፍ ምድርን ዝቅ አድርጎ ለያያቸው፣ አንድ ላይ ነበሩ። ማክሰኞ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በእጅ የሚለቀሙ አትክልት ሁሉ ተፈጠሩ። ረቡዕ ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ። ሐሙስ እንስሳት ተፈጠሩ፣ በየብስ የሚኖሩ። እሁድ በአርብ ሰው ተፈጠረ፣ አዳም ተፈጠረ። ከዚህ በኋላ እንግዲህ ዲያብሎስ ረቡዕ ዕለት ነው ቦታውን ለቆ የሄደው። በዲያብሎስ ቦታ ኢየሩሳሌም ሰማያዊትን ለአዳም አወረሰው። በዚህ ምክንያት ሰውና ዲያብሎስ ጥል ሆኑ። ምክንያቱ የለቃቂ ቦታ የኔ ለምን ወሰዳችሁብኝ ብሎ ነው ቂሙ። ይዤ ሞታለሁ ነው። ይህ ተመልሶ ያን ቦታ እንደማያገኘው ያውቃል። አጥፍቶ ጠፊ ሆኖ እኛን አጥምዶ ወደ ሲኦል እያወረደ ክርስቶስ ወደዚህ ዓለም መጥቶ እኛን ለማዳን ሰዋል። እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ እትቤዝወከ በመስቀልየ ወበሞትየ ብሎ አዳምን እንግዲህ ተሳስተሃል። እኔን ትእዛዝ ትተህ የሚስትህን ቃል ሰምተህ ትእዛዜን አፍርሰሃልና በአምስት ቀን ተኩል መጥቼ አድንሃለሁ አለው። ክርስቶስ አምስት ቀን የሚለው አምስቱን ሺህ ዘመን
የቀን ተኩል ያለው 500 ዘመን ነው። በ5500 ዘመን ክርስቶስ ወደዚህ ዓለም መጣ። ከድንግል ማርያም ተወለደ። ሰው ሆነ። በገባው ቃል ኪዳን አዳምና ሔዋንንም ከነ ልጅ ልጃቸው ነፃ አወጣቸው። ዲያብሎስም ኃይሉ ደከመ። ጨርሶም ባይጠፋ የልደት ዕለት ነው እንግዲህ። የልደት ዕለት ክርስቶስ በተወለደ ጊዜ አጋንንት ሁሉ ተሸበሩ። ጣዖታት ተስሎ ሰራዊቶች ተጨነቁ። ጣዖታቸው ቤታቸው ሲሰባበርባቸው ሄደው ላለቃቸው ለዲያብሎስ እንደዚህ ያለ ችግር ገጠመን አሉት። ኢሳይያስ የሚባል ሰው ተነስቶ ናሁ ድንግል ትጸንሶ ተወልድ ወልደ ሲል ሰምቼ በመናሴ አድሬ በኩላብ አሰቅዬ በመጋዝ አስተርትሬ አስገድየው ነበር። እሱ ተነስቶ እንደሆነ ወዮ ለእኔ ወዮ ለእናንተ ብሎ በኪሩቤል አምሳል 4 ጸወርተ መንበር አብጅቶ ነበርና ሰይጣናት ተሸክማችሁ ይዛችሁኝ ሂዱ አለ። ይዘውት ክርስቶስ ወደ ተወለደበት ወደ ቤተልሔም ይዘውት ቢሄዱ መላእክት የእሳት ሰይፍ እየወረወሩ የእሳት ጦር እየወረወሩ አላስቀረበው አሉ። ያው ተዛ በኋላ እንግዲህ የኔ ገዳይ ገና ዛሬ ተወልዷል ብሎ አዝኖ ተመልሷል። ጨርሶ ግን ኃይሉን ያጠፋው ለትንሣኤ ነው። ግማሹ ኃይሉ ለጥምቀት፣ ግማሹ ያው የእዳ ደብዳቤ ነበር። አዳምና ሔዋን ያንተ ባሮች ነን፣ አገዛዝ እንዲያቀልላችሁ የኔ ባሪያ ለመሆናችሁ ፈርሙልኝ አለ። እንግዲህ ፊርማ የመጣ በመከዳዳት ነው። ማንም ሰው ዛሬም ቢሆን አንድ ነገር የሚፈራረመው እንዲያይከዳዳ ነው እንጂ እምነት ካለ የተማመኑ ሰዎች ገንዘብም ታንዱ ቢቀበል በነፃ ሊቀበል ይችላል። ምክንያቱ የተማመኑ ስለሆኑ ይከዱኛል ብሎ ክርስቶስ ወደዚህ ዓለም ይመጣል ይህን ያውቃል እሱ እና ፈርሙልኝ አላቸው። ፈረሙለት። አንዱን በሲኦል አንዱን በዮርዳኖስ አኖረው። የዮርዳኖሱን ሲጠመቅ አጠፋው። የሲኦሉን ደግሞ የስቅለለት በአካለ ነፍስ ሲኦል ወርዶ አጠፋልን። ነፃ ወጣ። የሰው ልጅ እንግዲህ ተልደት ጀምሮ ነፃ ይወጣል። ሲርበኝ መተሻል፣ ሲጠማኝ ደርሰሻል፣ ለጎደለው ቤት በረከት ሆነሻል። ጭንቅም ቀለለልኝ፣ አዘኔም ራቀ፣ ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከህመሜ፣ መድኃኒት ወልደሽ ዳንኩኝ ከህመሜ። ይኸው ዘመርኩኝ በምልጃሽ ቆሜ። ስዕል ምርጡ ስብከት ዘዴ የሚባለው ነው። በጣም ምርጡ የሚባለው የስብከት ዘዴ ነው፣ የማስተማሪያ ዘዴ ነው ማለት ነው። በቃላት ብዙ ነገር መግለጽ ይቻላል። በስዕል ግን ከአንድ ሺህ ቃላት በላይ በአንድ ጊዜ መግለጽ እንደማለት ነው እና አንድ ስዕል አንድን ታሪክ ለአላውያንና ለካዲያን ለአረማውያን ወንጌልን ለማስተማር ጥሩ አንደበት ያለ እንደኔ ኮልተፋ እንኳን ባይሆን ጥሩ አንደበት ላለው ሰው አንድ ሺህ ቃላትን ተናግሮ እንኳን በቅጡ ያንን ምስል ታሪኩን ለመግለጽ ይቸገር ይሆናል። በስዕል ከሆነ ግን በቀላሉ ታሪኩን፣ ጊዜውን፣ ሰዓቱንም ጭምር ቀንም ከሆነ ቀን በስዕል ማታም ከሆነ ማታ እየተጎተተም ከሆነ ተሰቅሎም ከሆነ ያንን በስዕል ቤተ ክርስቲያናችን ባህረ ጥበብ እንደመሆኗ መጠን ከነዚህ ከማስተማሪያ ዘዴዎች አንዱ የቤተ ክርስቲያን ስዕሎች ናቸው ማለት ነው። ስዕል የተጀመረ በሙሴ ጊዜ ነው። በመጽሐፍ ቅዱሳችን ጽላቱን ሲቀርጽ ኪሩቤልን ክንፍና ክንፋቸውን አያይዘህ ሳላቸው ብሎታል። ከዛም ወዲህ ሕዝቅኤል ፈለገ ኮቦር ከሚባል ቦታ ሆኖ የአርባይቱ እንስሳ ስዕል ራሳቸውን ዘንበል ዘንበል አድርገው ተስለው ነበርና የዚህን ትርጓሜ ጠይቀውት አባቶች ጥሩ አድርጎ ተርጉሞላቸዋል። ምክንያቱ እንዴት ነው ራሳቸውን ዘንበል ዘንበል አድርገው የተሳሉት ብለው ሲጠይቁት፣ እንግዲህ የክርስቶስን አምላክነት ይመረምራሉ፣ ወደ ላይም ይመረምራሉ፣ ወደታይም ይመረምራሉ፣ መነሻና መድረሻውን ስላጡት እጹብ እጹብ እያሉ ያመሰግናሉ ብሏቸዋል። የቤተ ክርስቲያን ስዕል ጥናት እንግዲህ በ3ኛ ዓመተ ምሕረት ጌታ ካረገ በኋላ ማለት ነው። ካታኮምብስ ይባላል ስዕል ጥናቱ።
ዋሻ ውስጥ ነበር አላውያና ካዲያን ነገስታት ስለነበሩ ባለም ላይ በተለይ በሮማ ጊዜ ክርስቲያኖችን በጣም የሚጨነቁ በዘመን ስለነበረ ሰማይ ምስጥራትን ለመናገር ስለ ጻድቃን ለመናገር ስለ ጽድቅ ለመናገር ስለ ክርስቶስ ለመናገር ከባድ ዘመን ስለነበረ ያንን ዋሻ ውስጥ ነበር እየሳሉ ጽሁፍንም እንደዚህ እየጻፉ በመሬት ውስጥ በመቃብር ውስጥ ነበር ይሰራ የነበረው ማለት እንዳሁን በይፋ ከመፈቀሩ በፊት ማለት ነው። አሁን ያ ስራ ካታኮምብስ ይባላል ይህ ዘመን ማለት ነው። የጨለማ ዘመን ወይ ደግሞ ዋሻ ውስጥ ነበር ስዕል ይሳል የነበረው ማለት ነው። እንደዚህ በየጋዜጣው ላይ በየግድግዳው ላይ በየቤተክርስቲያን ቤተክርስቲያን ማለት ተፈቀረም ያን የራሱ ማለት ነው። እና እነዚህ የሚሰብኩት አስተማሪዎቹ 72ቱ አርድእት የሚባሉት ሌሎችም የተማሩት የክርስቶስን ዜና ለመናገር መጽሐፍ ቅዱስን ለመናገር እንደዚህ ባልተፈቀደበት ዘመን ዋሻ ውስጥ ነበር በመቃብር ውስጥ ዋሻ ውስጥ ባለ ማለት መቃብር ውስጥ ማለት ነው። እንግዲህ በዛው ውስጥ ነበር ይሰራ የነበረው ያን ዘመን ማለት ነው። ይሄ ጥናቱ እንግዲህ የክርስቲያን ስዕል ጥናት ወይ ደግሞ አይኮኖግራፊ ይባላል። የቤተክርስቲያን ስዕል ጥናቱ አጠቃላይ ዘርፉ በዚህ የሚመደብ ነው ማለት ነው። እና አሁን እንግዲህ የቤተክርስቲያን ስዕል ጥናት ሲሰራ ከዛ በኋላ እንግዲህ ዓለም ላይ የተለያየ አይነት አሰሳል አለ እንግዲህ ማለት ነው። በምስራቁ በምዕራቡ እንዲሁም በአፍሪካና በኢትዮጵያ አሰሳሉ የተለያየ ነው ማለት ነው። እንደየእምነታቸው እንደየባህላቸው እንደየወጎቻቸው እንደየታሪካቸው የስዕል የሚሰሉበት መንገድ ይለያያል። ኢትዮጵያ ኦርቶዶክስ ከሌሎች የሚለይበት የራስ የሆነ ያሰሳል የአቀማመጥ የራስ የሆነ ስርዓት አለው ትውፊት አለው ዶግማቲክ አለው ማለት ነው። በዚህ የኢትዮጵያ ኦርቶዶክስ አሰሳሏ በዘፈቀዳዊ አይደለም ማለት ነው። ወይ ደግሞ ቴክኒካዊ ብቻ አይደለም መለኮታዊ ኃይልን በምልክት በስርዓት በማስቀመጥ ነው የምትታወቀው ማለት ነው። ሌላው ለልደት አሁንም ስዕል አድኅኖ ቀደም ብሎ ኮከብ ይሰርቅ ብሎ በለዓም የየመን ሰው ነው እና የበለዓም ወገን ነው ይባላል። እሱ ትንቢት ተገልጾለት ኮከብ ይወጣል ከእስራኤል ብሎ ይህንን ተናግሮ ስለነበረ አንድ ፈላስፋ ነበር በዛ አገር የነዚህ ወገን የነበለዓም ወገን ነው እና ፍልስፍና ሲመለከት ወንዝ ዳር ወርዶ በቀትር ድንግል ልጅ ታቅፋ አያት። እንደ ህልም ሆኖ ነው ያየው። ቶሎ ሳላት ያችን እንዳያት አድርጎ ልጇ እንደታቀፈ ይሳላት። ኮከቡንም ከፊቷ ሳለው። ከዚህ በኋላ ያንን እሱ ሲሞት ለልጁ እሱ ሲሞት ለልጁ እየሰጡ አንድ ነገር አስተነግ ይሄ ኮከብ ሲወጣ አይታችሁ ደግ ንጉሥ ይወለዳልና ወርቅ፣ እጣን፣ ከርቤ ወስዳችሁ እንድትገብሩለት። ወርቁም ወደ ኋላ ታሪካችን እንዳይበዛ መላእክት ለአዳም የሰጡት ነው፣ አዳም ለሔዋን። ይሄ ሲወርድ ሲዋረድ እጣ እየደረሰ ነው እና ይህን ወስዳችሁ እንድትገብሩለት ብሏቸው የምስራቅ ሰዎች እኛ አሁን ምስራቅ የምንለው ፋርስ ባቢሎንን ነው። አሁን ደግሞ ሩቅ ምስራቅ እያሉ ሌላ እንትን ይላሉ እና እነዛ ሰዎች ሲመጡ ያንን ስዕል ምልክት አድርገው ነው ለልደት ዕለት ቤተልሔም መጥተው ሰብአ ሰገል የገበሩት። ኮከቡንም እያዩ ያንን ስዕልም ዘረደሽት የሚባለው ሰውዬ እንትን ያለላቸውን ያችን ስዕል እንግዲህ ልደት ልታደርሳቸው ቤተልሔም ልታደርሳቸው አባታቸው የሳለላቸውን ስዕል ያችን ይዘው ነው እንግዲህ የመጡት። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግማሽ ተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች እንግዲህ ግርግም ላይ ሲወለድ እንግዲህ በዛ ላይ የተሳተፉ ፍጡራን አሉ። በረት ላይ ስለሆነ የተወለደው እንስሳቱም እንደዚሁ ትንፋሹን እንዳሞቁለት አምላካቸው መሆኑን ተረድተው አብሮ ደግሞ የመጡም አሉ። ከምስራቅ የመጡ አሉ። እነዚህ እንግዲህ ንጉሥ ባዜን ወርቅ፣ ዕጣን፣ ከርቤ ይዘው እንደመጡ ነገስታቱ ፈጣሪያቸው የት እንዳለ
በኮከብ ተመርተው እንደመጡ ሰባሰገል ይታያል። በዚህ ላይ ግርግማስተኛቸው በከብቶች ማደሪያ ጭንቃ ጥበባት የዳዊት ከተማ የጌታ መወለድ ታምሮ ሲሰማ ወረደ መላኩ ምስራች ሊያወራ የሕፃኑም ክብር በምድር አበራ። የሚስጢር ግሩም ነው ከቶም አይነገር ማርያምም በልቧ ትጠብቀው ነበር። የሚስጢር ግሩም ነው ከቶም አይነገር ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን እመቤታችን ብዙ ጊዜ አንድ ሴት ነበረች ይላል ማርታ የምትባል እና ተኢየሩሳሌም ሉቃስ ወይም ሐዋርያት ተሳሏቸው ስዕል አንዷን ገዝተ አምጣልኝ ብላ አንዱ መንኩሴ ልካው ገዝቶ መንገድ ሲመጣ አንበሳ ሊበላው ቢል ያቺ ስዕል አስፈራርታ አዳነችው። አይ እንዲህ ያለችውማ ለራሴ ነው ማደርግ ብሎ እዛች ቤት ሂዶ አድሮ ጧት ወደ ቤቱ ሊሄድ ብል አይኑን ጋረገ። ሁለት ሶስት ቀን አድሮ ከዛ በኋላ ምን ሆነሃል ብትለው ያቺ ሴትዮ ለአንቺ ያመጣኋትን ስዕል ብዙ ታምራት ስላደረገች አልሰጥም ብዬ ልወስድ ነበር፣ አሁን እሱ አይኔን አጥፍታ እዚህ ቁጭ አደረገችኝ አለ። ስዕሏን ሰጣት፣ እሱም ድኑ ሄደ። ያቺ ስዕል ግን ከለዋ ላይ እንዴ ሰው እንግዲህ ስዕል አያልበውም፣ ይሄ የሚያልበው የሚንቀሳቀስ ሰው ነው። እሷ ግን እንዴ ሰው ላቧ ይንጠፈጠፍ ነበር። ላቧም ለበሽተኛ ሲቀቡት መድኃኒት ነበር። እና ቅዱሳን ሁሉ በስዕል ይጠቀሙ ነበር። ሰብአ ሰገል መጡ ከሩቅ ምስራቅ አገር ወርቅ ዕጣን ከርበውን ለእሱ ለመገበር በእናቱም እቅፍ አገኙት ሕፃኑን ለዓለም ተናገሩ ንጉሥ መወለዱን። የሚስጢር ግሩም ነው ከቶም አይነገር ማርያምም በልቧ ትጠብቀው ነበር። ነቢያት ቅድም እንደነገርኩ ግልጥ አድርገው የተናገሩ ሐዋርያት ናቸው እንጂ እነዛ ለነሱም ቢገባቸው ለሕዝብ ብዙም እንትን አልተተረጎመም። እንግዲህ ሙሴ ጽላት ሲሰጠው ታቦተ ጽዮን ተብላ የእመቤታችን ምሳሌ ናት። በኋላ ነው ሐዋርያት የእመቤታችን ምሳሌ ያደረጓት እንጂ ታቦተ ሙሴ ብለን እንግዲህ ታቦት የተባለች ታቦተ ጽዮን ናት። ይሄ ለሙሴ እንግዲህ ቢያውቀውም ህዝቡ አላወቀውም። ተዛም ወዲህ ግልጥ አድርጎ ስሟን የተናገረ ዳዊት ወትቀውም ንግሥት በየማነከ ብሏል። ይሄ ትንሽ የተገለጠ ነው። እምነ ጽዮን ሰዎች ሁሉ እናታችን ጽዮን ይሏታል እያሉ ብለዋል። ኢሳይያስ ግን ናሁ ድንግል ትጸንስ ወትወልድ ወልደ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ በግልጥ የተናገረ ኢሳይያስ ነው። በዛውም ኢሳይያስ ፈነወለነ ወልዶ ብሎ ፈነወለነ መዝራእቶ ልዑለ ብሎም ተናግሯል። ረቂ ክንዱን ላከልንም ብሏል። እንግዲህ ይሄ ድንግል የሚለውን በኋላ ያው ማርያም ብለው ሰይመውታል ሐዋርያት። እንዲያውም በጥሊሞስ የሚባል ዛሬ ግሪክ ተብላለች፣ በዛ ጊዜ ጽር ትባላለች። በግዕዝ ግሪክ ብሎ አታገኝም፣ አሁን የወጣ ስም ስለሆነ እና በጥሊሞስ የሚባል ንጉሥ የእስራኤልን መጻሕፍቶች ጠቅላላ ወደ ግሪክ አውርዶ ሲያስተረጉም ስምዖን የሚባል ሰው መጽሐፈ ኢሳይያስ ደርሶት ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ሲደርስ ይህንን ድንግል በድንግልና ጸንሳ ትወልዳለች የሚለውን እንኳን የአሕዛብ ንጉሥ አማኝስ ይቀበለኛል ወይ ብሎ ናሁ ድንግል ትጸንስ የሚለው ናሁ ወለት ትጸንስ እያለ ጻፈው። ወዲያው እንቅልፍ እንቅልፍ ይለውና መልአኩ ፍቆ አሁንም ወለት ያለውን ድንግል እያለ ሶስት ጊዜ እንትን አለው። በኋላ የለም ዘመኑን አንተ ትደርስበታለህና እንዳትፍቅ ብሎ ገሰጸው። ያው ስምዖን 500 ዘመን ተቀምጦ ክርስቶስ ሲወለድ ደርሶ እመቤታችን በአርባ ቀኑ ወደ ቤተ መቅደስ ይዛው ስትገባ እዛ ነበርና መቅደሱ ቤተ መቅደሱ ደጃፍ ክርስቶስን ታቅፎ
ሲይዘው ወቀነጸ ከመ አንበሳ ይላል እርጅና ሁሉ ጠፋና እንደ አንበሳ ዘለለ። ወጀም ዱርጊዎች ፖሊስ ያው እልም ነው የሚሉት የኔ ቢጤ ሲመጣ ያስጠንቁታል ፖሊስ ሲመጣ ይሸሻሉ። አሁን እርጅናው ክርስቶስን ሲያይ ጠፋ ተስሞለ እና ላቆይህ ወይንስ አሁን ላሰናብት ይተሰሩ ረገብረከ አሁን አንተ ፍት በታሰናብተኝ ከዚህ ዓለም ምክንያቱ ሰው ነፍስ ስጋ ከስጋ ስትለይ ጻይር አለ ክርስቶስ ፍቱ ተቆመ ግን ጻይር ምንም የለ እንደንቅልፍ ሰተት ብሎ ስለሚሄድ አሁን አሰናብተይ ብሎ ድርሰ ደርሷል ሱም ይተሰሩ ረገብረከ በሰላም እግዚኦ በከማዘዝከ ብሎ ዛሬው አሰናብተይ ብሎ ወዲያው አርፋል። ግን ታድሶ እንትን ብሎ ነበር ፍት ተጠራጥሮ ነበርና ያንን እውነት እንዲሆነ ሲያስረዳ 500 ዘመን አድርቶ ተቀምጦ ነበርና ይህን አድርጓል። ሱም እንግዲህ የክርስቶስ እንደነገርኩ በመሳሌ ነው ነቢያት የተናገሩላት ሕዝቅኤል በር አለች ብሏል። ይችን በር ማንም አይገባባትም እግዚአብሔርን ብቻ ሳይከፍታት ገብቶ ሳይከፍታት ይወጣ። ይቺ አንቀጽ በር የተባለች እመቤታችንነት የመንግስተ ሰማያት መግቢያ ናት። ግን ክርስቶስ በድንግልና ተጸንሶ በድንግልና ይወለዳል ሲል ነው ሕዝቅኤል። እንግዲህ ይህንን አፍታተው ግልጥ አድርገው ለህዝቡ ያስተማሩ ሐዋርያት ናቸው። በነቢያት ጊዜ ግን ብዙ እንደተሸፈነ ነው፣ ሁሉም አላወቀውም። በመጠራጠር ላይ ነበር የነበረው ብዙ ሰው ማለት ነው። አሁን እዚህ ላይ የምንመለከተው እመቤታችን ልበ አምላክ ዳዊት በትንቢቱ አስቀድሞ በመዝሙሩ 44 ቁጥር 13 ላይ እንደተናገረው ወትቀውም ንግስት በየማንከ በአልባሰ ወርቅ እጹት ወብርት ወይ ወስዱ ለንጉሥ ተናገደራ ወይ ወፃዊ ሰግዱ ለከ ብሎ የተናገረው ትንቢት ነው። እንግዲህ በዚህ በምናብ ይሳልኩት ማለት ነው። ቀደምት አባቶቻችንም በዚህ መንገድ ባነበውት ቀድሞ በተነበየው ትንቢት መሰረት እየሳሏት በየገዳማትና አድባራት ላይ በዓለም ደረጃም በዓለም እንደዚሁ በዚያ እንግዲህ በሌሎች ምዕራባውያንም ምስራቃውያንም በዛ በትንቢት መሰረት ስለዋታል። አባቶቻችን እንደ ኢትዮጵያ ኦርቶዶክስ ደግሞ አባቶችም ምስለ ፍቅር ወልዳን እየሳሏት ኑሯል ተስላም ትገኛለች በየገዳማቱ። እኔም አሁን እዚህ በዚህ መንገድ በዛ በጥቅሱ መሰረት አባቶቻችን ባስተማሩን በትንቢቱ በወረስ ነው በተማር ነው መሰረት በተማርኩት በዚህ መንገድ ሰርቼዋለሁ። ስዕል ሉቃስ ነው የሳለው ነው የምንለው። ምስለ ፍቁር ወልዳን ሉቃስ ከሰባ አርድእቱ ተክርስቶስ የተማረ ነው እና ምስለ ፍቁር ወልዳ ከልጇ ጋር መሳሌ የጀመረው ሉቃስ ነው። ዛሬም ቢሆን ያው ስዕል አድኅኖ ማለት እመቤታችን በስዕሉ አማካይነት ስዕል ማንነትን የሚገልጽ ነው። እንግዲህ ስላሴን አሁን በስዕል ስናያቸው ታላየናቸው መልካቸውን ልናውቃቸው አንችልም። ስራንም የሚገልጽ ነው። መላእክት ሰይፍ ይዘው እናያቸዋለን። ይሄ ነው ስራቸው፣ ሲፈጠሩ ጀምሮ ሰይፍ ይዘው ነው እና ማንነቱን የሚገልጽ ነው። አንድ ሰው ወታደር ከሆነ ጳጳስም ከሆነ ጳጳስነቱ ከልብሱ ጋር ነው መለዮው ስራውን የሚገልጸው እና ስዕል ማንነትን ይገልጻል። እንግዲህ ምስለ ፍቁር ወልዳ ማለት እመቤታችን ከተወደደው ልጇ ጋር አንድ ማለት ነው። እንግዲህ የእመቤታችንን ነገር ስናነሳ ብዙ ነገሮች እናነሳለን፣ ስለ አልባሶቿ፣ ስለ ለበሰቿ ልብሶች፣ እንዲሁም ስለ ከለሯ፣ እንዲሁ ደግሞ በዙሪያ ደግሞ ያሉትን ደግሞ ደናግሎቹ ቅዱሳኖቹን በምን አግባብ ነው ከእሷ ጋር የሚሳሉት የሚለውን ጠቅለል አድርገን እዚህ ላይ እንመለከታለን። እንግዲህ ቅድም በግዕዙ ላይ ያው እንደተናገርኩኝ ወይ ወስዱ ለንጉሥ ደናግራ ድርሃ ማለት ደናግሎቹ ዙሪያውን በዙሪያው ይከባሉ የሚለው ነው። እሱ ያው እዛው የተናገረው ስለሆነ መነሻውም ራሱ ዳዊት ነው መጽሐፉ ላይ ያለው እዛ ስለሆነ እንግዲህ ሚዜ እንግዲህ ሙሽራም ሲሆን ሰው ሚዜዎች ዙሪያውን የሚከቡ እንደ ሰውኛ እይታ ስናይ ሙሽራው መሀል ላይ ይሆናል፣ ሚዜዎች ደግሞ ዙሪያውን ይከባሉ ማለት ነው። የእመቤታችን ደግሞ ሚዜዎቿ ደናግሎቿ ናቸው ማለት ነው። ስለዚህ ወይ ወስዱ ለንጉሥ ደናግለ ድርሃ ማለት ደናግሎቹ በዙሪያው ላይ ይከቧታል ይቆማሉ ስለሚል በዛ ምክንያት ነው እንግዲህ ደናግሎቹ በዚህ መንገድ በዙሪያው ላይ ያሉት አንዱ እሱ ነው። ሌላው እንግዲህ እይታው ላይ እንግዲህ የራሱ እንግዲህ እይታቸው ወደ እሷ ነው፣ እንዲሁም አይናቸውም የሚያዩት ወደ እሷ ነው። ተስፋቸው የመንግሥተ ሰማያት መክፈቻ ቁልፍ በር ስለሆነች እመቤታችን መሰላል ስለሆነች ያዕቆብ በፍኖተ ሎዛ ያርግ ወይ ወርዱ
ውስቴታ እያሉ መላእክቱ ሲወጡና ሲወርዱ ባያት የእመቤታችን መሰላል ስለሆነች ሁልጊዜ የሚያዩት እሷን ነው። ተስፋቸው እሷ ስለሆነች ማለት ነው። የመንግስተ ሰማያት ቁልፍ መክፈቻ በር ስለሆነች እመቤታችን ወደ እሷን የሚመለከቱት ማለት ነው። እና እዚህ ላይ እንግዲህ የአለባበሷን እንደምትመለከቱት ሰማያዊ ልብስ ነው የለበሰችው። ጥንት ሰማያዊ ልብስ ማልበሳቸው አንድም አሁን ዛሬ ቀለም በጣም እንደ ልብ በማይሆንበት ዘመን ቴክኖሎጂው፣ ኬሚካሎቹ፣ የተለያዩ ከለር የሚቀይሩ ኬሚካሎች፣ ቤዞች፣ የተለያዩ ነገሮች ከመታወቃቸው በፊት ሰማያዊ ቀለም በጣም ውድ ነበረ። በሰዓቱ የነበረው ሰማያዊ ውዱን ቀለም ለእመቤታችን እንድትለብስ አድርገዋታል። አንድም ትለብስ ነበረ። ሁለተኛ ነገር ደግሞ ቀለሙም እንደዛ በሌሎች ቀለሞች መርጦ በሌላ ቀለም አልሰሩም ነበረ። አንዱ በዛ ምክንያት ነው። ሌላው በወንጌሉ በሚስጥሩ ስንመለከት እመቤታችን በምድር ላይ በሕይወት እያለች ያልደረሰባት መከራ የለም። ከግርግም ነው የወለደችው። ከግርግም እስከ ቀራንዮ ድረስ መከራ አይታለች። የግብፅን በረሃ፣ ንዳዱን፣ ስደቱን ከሄሮድስ ልጇን ይዛ ያን ሁሉ ስቃይ፣ ያን ሁሉ መከራ አይታለች እና ክብሯ ሰማይ መሆኑን ለማመላከት ነው እንግዲህ ሰማይ ልብስ መልበሷ ማለት ነው። እንግዲህ አንዱ ይሄ ነው። ከውስጥ መልበሷ ደግሞ ከውስጥ የለበሰችው ልብስ ያው ቀይ ነው እንደምታዩት። እሳተ መለኮትን ሰማያት ያልቻሉትን በእሷ ማህፀን በእሷ ሆድ ተወስኖ ለታየው ለጌታችን ኢየሱስ ክርስቶስ እንግዲህ ምስጢረ መለኮትን የተሸከመች መሆኑን ለማመላከት ነው እንግዲህ ማለት ነው። እነዚህ የማይላወጡ ዶግማዎች ናቸው ማለት ነው። እና እንግዲህ ቅድም እንደተናገርኩት የእመቤታችን ልብስ ሰማያዊ መሆኑ ነገር ከምድር ላይ በምድር ላይ ያለች የደረሰባትን መከራ አስበን ክብሯ ግን ሰማይ መሆኑን ለማመላከት ለማሳየት ተብሎ ነው። ይህ ሰማይ የምትለብሰው ከውስጥ ደግሞ እሳተ መለኮትን የለበሰች የተሸከመች መሆኑን ለማመላከት ነው ማለት ነው እንግዲህ። እና ሌሎች እንግዲህ የወርቅ ጫማ አድርጋለች። ስዕሉ በእርግጥ ያው እየተሰራው ስለሆነ አልተጠናቀቀም እንጂ የወርቅ መጎናጸፊያ ተጎናጽፋ እንደሆነ መዝሙረ ዳዊት ምዕራፍ 44 ቁጥር 3 13 ላይ ያለውን ኃይለ ቃል ነው በዚህ ስዕል የምንመለከተው ማለት ነው። እና እዛ ላይ እንግዲህ በሰፊው ገልጾታል ዳዊት የወርቅ መጎናጸፊያ እንደተጎናጸፈች የወርቅ ጫማ ላይ እንደተጫማች የተናገረውን የኢትዮጵያ ኦርቶዶክስ ደግሞ እንግዲህ በዚህ መንገድ እኔም እንግዲህ የሳልኩት በዚህ መንገድ አድርጌ በዛ ያገኘሁትን ነውና ይህንን አድርጌ ያለ እነዚህ እንግዲህ ወርቀ ዘቦች ናቸው ማለት ነው። እንግዲህ መጎናጸፊያው የወርቅ መጎናጸፊያ ሆነ፣ ግን ዳርዳሩ ወርቅ አለው ማለት ነው። እንግዲህ ወርቅ እንግዲህ ከፍ ያለ ክብር ያለው ስለሆነ እመቤታችን የለበሰችው በዛ መንገድ ነው። ምክንያቱም እዛ ላይ ዳዊትም ስለተናገረ ማለት ነው። የወርቅ መጎናጸፊያ አድርጋለች ስንል እንግዲህ መጎናጸፊያው እዚህ ላይ ምናየው እንግዲህ ይህን ወርቅን የሚወክሉ ቀለማት ናቸው ማለት ነው። ወርቅ እንዲሆኑ ታስበው የተሰሩ ናቸው። እንዲህ ዙፋኑም እንደዚህ ሙሉ በሙሉ በዛ ላይ በዛ በወርቅ የተሰራ ነው ማለት ነው። የማይታይ ታየ ተዳስሰ እንደሰው በጠባቡ ደረት አዳምን መሰለው ገረማ ጥበቡ ታናሿን ሙሽራ ተዋህዷልና ቃል ከስጋ ጋራ የሚስጢር ግሩም ነው ከቶም አይነገር ማርያምም በልቧ ትጠብቀው ነበር። የሚስጢር ግሩም ነው ከቶም አይነገር ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው በመጠቅለያ ድንግል ማርያምን በስዕል እምንለያት ምስለ ፍቁር ወልዳ ከልጇ ጋር ሚካኤልና ገብርኤል ከበጣ ገቧ ተስለው ስናያቸው ነው። ክርስቶስም ስቅለቱን ደሙን መላእክት ሲቀዱት ፀሐይ ስትጨልም ጨረቃ ደም ስትሆን ከዋክብቱ ሲረግፉ ቅዱሳት አንስት ተመስቀሉ ስር ወድቀው እመቤታችን ጋር ሲሰግዱ የአዳም አጽም ከዛ ሲወጣ እንዲሁ ሆኖ ነው የሚሳለውና የት ሆነ ማንነቱን ይገልጻል። ማንነት መግለጫ ነው ነው ዋናው። እንግዲህ አንዳንድ ቦታዎች ላይ እንግዲህ እንደ ምዕራባውያን ሊሆን ይችላል፣ እንዲሁም አንዳንድ ሰዎች ኢትዮጵያ ውስጥም እንደዚህ እያዩ ደግሞ የሚሰሩት ላይ ጌታ ላይ አክሊል አድርጎ የሚሰራበት ሁኔታ አለ። ያ ትክክል አይደለም። ይሄ የማይገባ ነገር ነው ማለት ነው። ትክክል አለመሆኑ ለማሳነስ ሳይሆን አምላክ ስለሆነ አምላክ ደግሞ ለፍጡራኑ፣ ለጻድቃኑ፣ ለሰማዕታቱ አክሊልን ይሰጣል እንጂ እሱ ለእሱ አክሊል ያደረገለት ማንም የለም። ስለዚህ ያ ስለሆነ
ይሄ እዚህ ጋር የሚሰራው ጌታ ራሱ አክሊል ሳያደርግ ነው የሚደረገው ማለት ነው። የይሁዳ ምድር ምስጋና ተመላ፣ ንጉሥ መጥቷልና ከናዝሬት ገሊላ። ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲወጣ ተረስቶ ቆጠራ። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። አዳም መጀመሪያ ነው የተፈጠረው፣ በሳምንቱ ነው እሷ የተፈጠረችው። እና ብቻዬን ሆንኩ ብሎ ነው ክርስቶስን ጠይቆ፣ ሁሉም እንስሳትም አራዊትም ጓደኛ አላቸው፣ እኔ ግን ብቻዬን ሆንኩ አለ ክርስቶስ። እንግዲህ ንግበር ሎቱ ቢጻ ዘትረድኦ ዘይረድኦ ነው የሚለው መጽሐፉ፣ ዘትረድኦ ነው የምንለው። እና የምትረዳው ጓደኛ እንፍጠርለት አሉ። ከተፈጠረች በኋላ ብዙ ጊዜ አንድ ላይ ኖሩ። በዚህን ጊዜ ዲያብሎስ ሄዶ በገነት ካሉ እጽዋት አትብሉ ያላችሁ የትኛውን ነው? ብሉ ያላችሁ የትኛውን ነው ብሎ ጠየቃቸው እና ይህንን ብሉ ብሎናል፣ ይችን አትብሉ ብሎናል፣ እጸ በለስን ብሉም አትብሉም ያላለን ሶስተኛ አለች ብላ ነገረችው። ብሎ ያላቸው ምግባቸውን ነው። አትብሎ ያላቸው እጸ በለስን ነው። ብሉም አትብሉም ያላላቸው እጸ ሕይወትን ነው። አዳም እና ሔዋን እጸ በለስን ባይበሉ በገነት ሺህ ዓመት ተቀምጠው ታዲሰው ወደ መንግሥተ ሰማያት ለመሄድ ነበር የተፈጠሩት። ስለዚህም እዝራ እስመ ኢገብረ እግዚአብሔር እስመ ኢገብረ ሞተ አላረሲ አንጸውዎ እስመ እግዚአብሔር ገብረ ሞተ አላረሲ አንጸውዎ። እግዚአብሔር መከራን አልፈጠረም ነበር፣ ሰው ነው ያመጣው ነው የተባለው። እንግዲህ ከዚህ በኋላ አዳም ሔዋን ከእኔ ጋር አትኖርም ብሎ አበረራት። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያሳጣሽኝ አንቺ ነሽና ብሎ አባረራት። በዚህ ጊዜ ቅዱስ ገብርኤል መጥቶ ለምንድን ነው አዳም ታረቃት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣሁ በእሷ ምክንያት ነውና አልታረቃትም አለው። በእሷ ብታጣ መታረቂያህም እሷ ናትና ታረቃት አለው። ከዚያ በኋላ እንግዲያስ አንተ ሂድ አምጣልኝ ብሎት ነበር ገብርኤልን። እንዲህ ወንድም ነው የሚያነጋግረውና አንተ እንዲያበረርካት አንተ ሂድ አምጣት አለው። ሂዶ ያው ይቅርታ አድርጎ ይዟት መጣ። ከዛ ወዲያ እሷም ካንተ ፈቃድ አልወጣም ማለት አንድ ላይ 40 ቀን ሱባኤ እንግባ ብለው እባህር ውስጥ ገቡ። 35 ቀን ሲሆናቸው ሰይጣን መጥቶ አሁንም አዳም ውጣ ከዚህ በቃ ብሏል ፈጣሪ አለው። ማነህ ብሎ ሲጠይቀው እኔ ቅዱስ ገብርኤል ነኝ አለው። አይ ከዚህ ቀደም የፍጡር ቃል ሰምቼ ነው የተጎዳሁትና አሁን ራሱ መጥቶ ካልወጣኝ አልወጣም አለ። ወደ ሔዋን ዘንድ ሂዶ ጸሎት እንግዲህ መላእክት አስተምረዋቸው ነበር። ሔዋን ስራ ፈታ አገኛት። እሱ ግን እየጸለየ መልሶት ነበር እና በዚህን ጊዜና ውጡ ተብላችኋል፣ አዳምን ብጠይቀው ራሱ ካልመጣ አለኝ እኔ ከእንግዲህ ወዲህ ወደ እናንተ ልመጣ አልችልም፣ ውርድ ከራሴ ነው ብሎ ሲያነጋግራት፣ ማነህ አለችው። ገብርኤል ነኝ አላት። ሌላ መስለው ነው እንጂ ብላ ወጥታ አዳምን እግዚአብሔር ይቅር ባይ ነው ይህን ያህል 35 ቀን አልቅሰናል፣ እንውጣ በአንድ ቀን ቢሆን ይቅር ይላል አለችው። እሷን ተከትሎ ወጣ። ያው ዲያብሎስ ፊት ፊት እነሱ ኋላ እየተከተሉ ሲሄዱ ማነኝ ያወቃችሁኝ አላቸው። አለ ዛሬ አይተን አናውቅም አሉት። እኔ ተገነት ያስወጣኋችሁ ከፈጣሪያችሁ ያጣለኋችሁ መላከ ጽልመት ዲያብሎስ ነኝ ብሎ ዘወር ቢልባቸው ደንግጠው ወደቁ። በሶስተኛው ቀን መጥቶ ያው ቅዱስ ገብርኤል አንስቶ በደብር ቅዱስ አስቀመጣቸው። ከዚያ በኋላ ሕይወቴ የሚላት ጌታ ከእሷ እንደሚወለድ እመቤታችን ከእሷ ተወልዳ ከእመቤታችን ክርስቶስ ተወልዶ ነፃ እንደሚያወጣው ስላወቀ ሕይወቴ ይላት ነበር። ይህን ያህል በደል እያደረሰችበትም ሕይወቴ የሚላት ወደፊት በእሷ እንደሚድን ቅዱስ ገብርኤል ስለነገረው
መታረቂያ ምሷ ናት በሷ ብትጣላ ብሎታ ታብሷል ንባዬ ሸሽቷል መከራዬ ማርያም ማርያም እያልኩ ኧረ ስንቱን አለፍኩ ማርያም ማርያም እያልኩ ኧረ ስንቱን አለፍኩ እኔስ መስሎኝ ነበር ማይገፋ ቀኖ ነፍሴን ያስጨነቃት ያዘን ወላፈኖ ማልቀስ ብቻ ሆኖ ዘወትር ስራዬ አናግርሻለሁ ሆኜ ለብቻዬ አናግርሻለሁ ሆኜ ለብቻዬ። እሺ፣ ስለ ጌታችን ስዕል ላይ እዚህ የምንመለከተው አረንጓዴ ለብሷል። አረንጓዴው እንግዲህ የአብ ምሳሌ ነው። ምሳሌነቱ ኤዶም ገነትን የሰራበት የእሱ ምሳሌ ነው እንግዲህ ማለት ነው። እንግዲህ ምድርን ሲሰራት አረንጓዴ አድርጎ ነው። እጽዋቶች አሁን አረንጓዴ ናቸው። አሁን የገነት ምሳሌ ናቸው ማለት ነው። እጽዋቶች አረንጓዴ ከለር ይዘው እነሱ እንደሚመሰለው ደግሞ አብ ነው ማለት ነው። ስለዚህ አሁን አረንጓዴ፣ ቢጫ፣ ቀይ እንግዲህ ወደ ባንዲራ ስንሄድ እንግዲህ ባንዲራ የሚለው እንኳን የኛ ቃል አይደለም፣ ጣሊያንኛ ነው። ሰንደቅ ዓላማዋ የሚለውን ስናይ ጎልቶ የሚታዩት ቀስተ ደመና ውስጥ ካሉት አረንጓዴ፣ ቢጫ፣ ቀይ ናቸው የሚታዩት ማለት ሰንደቅ ዓላማ ላይ ያሉት። ከነዚህ ውስጥ አረንጓዴው የአ ምሳሌ ነው ማለት ነው። እንግዲህ ቀጥሎ ያለው ቢጫው ነው። ቢጫው የመንፈስ ቅዱስ ምሳሌ ነው። ቀዩ የኢየሱስ ክርስቶስ ምሳሌ ነው ማለት ነው። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በስጋው ደሙን አፍሶ ነው እንግዲህ ዓለምን ያዳነበት፣ እኛንም ለመንግስተ ሰማያት የሚያበቃን በዛ መንገድ ነው። ስለዚህ የኢየሱስ ክርስቶስ ምሳሌ ስለሆነ አረንጓዴው የአ ምሳሌ ነው። ቀዩ ደግሞ የኢየሱስ ክርስቶስ ምሳሌ ነው። መንፈስ ቅዱስ ደግሞ እላዩ ላይ ባለው ሰራጺው፣ ቢጫው ደግሞ የመንፈስ ቅዱስ ምሳሌ ነው ማለት ነው። ቢጫ እንግዲህ ያው ሰራጺ ነው፣ በዛ መንገድ የሚገለጥ ነው ማለት ነው። እና በእጁ ላይ ወንጌልን ይዟል። ዓለም ላይ ሊያስተምር ስለሆነ የመጣው የያዘው ወንጌል ነው ማለት ነው። እጁ ላይ ወደዚህ ማመላከት እንግዲህ መንግስተ ሰማያትን ነው ሁልጊዜ የሚጠቁመው ማለት ነው። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከኃጢአት ነጻ አልኩ አንጽቶን ወደ መንግስተ ሰማያትን ለማስገባት ወደ ቀደመው ቦታቸው ወደ ቀደመው አዳም ወደ ነበረባት መንግስተ ሰማያትን ሊያወርስ ስለሆነ የመጣው ሊያስተምር ስለሆነ የመጣው ሁልጊዜም ያችን የሚያሳያት ያችነች ማለት ወደ መንግስተ ሰማያት ነው የሚያሳየው ማለት ነው። እንግዲህ ክርስቶስ መሀሪ ነው። መቼም ፍጠረኝ ሳይሉኝ ፈጥሬ እንዴት እንዲወደቁ ተዋቸዋለሁ ብሎ ሰው ደግሞ ሰብ ይከብርም ሁሉ ፍጥረት ከመላእክትም በላይ እውቀት ያለው ሰው ነው። አዳምና ሔዋን ስህተታቸውን አመኑ፣ አጥፍተናል አሉ። ይህንን ሲሉ ክርስቶስ ይቅርታ እንዲያደርግላቸው ያው ቃል ኪዳን ገባላቸው። ዲያብሎስ እኮ ስህተቱን ስላላመነ ነው እንጂ አጠፋው አላለም። ክዶ ሲሄድ እሱ አጠፋው አላለም። ሰው አዋቂ የሚባለው ስህተቱን ማመኑ ነው። አትብላ ያለኝን እጸ በለስ በልቼ ከፈጣሪዬ ትእዛዝ ወጣው ፈጣሪዬንም አሳዘንኩት እያለ ነው አዳም ያለቅሰው። እና እንግዲህ በዚህ መኖር አትችልም። እስካሁን መላእክት እየተንከባከቡ በገነት ብርሃን ለብሰህ ብርሃን ተጎናጽፈህ ትኖር ነበር። ይህን እንግዲህ በገዛ እጅህ ትተኸዋልና ወርደህ መሬት እሾህ እየወጋህ ላብህን እያንጠፈጠፍክ አርሰህ ቆፍረህ ወጥተህ ወርደህ ኑር አለው። ይሄ እንግዲህ መቀጫ ነው። የቁም እስር እየሰራ ዛሬም ቢሆን ማረሚያ ቤት የገቡ ወንጀላቸው ከበድ ያላለ ወደፊት ምሕረት የሚደረግላቸው ወይንም አምስት ዓመትም ይሁን ዓመትም ይሁን የሚታሰሩ ሰዎች እዛ እንጨት እየፈለጡ ሴቱ እያቦካ እየጋገረ ይኖራሉ። ይህ እንግዲህ እንደ መቀጫ ተቆጥሮ ነው። እና ይህም ያንን ክብሩን ትቶ እዚህ አድካሚ ዓለም ወርዶ እሾህ እየወጋው እንቅፋት እየመታው እየወረደ እየደከመ መኖሩን ይህንን እንደ ንስሐ አድርጎለታል ክርስቶስ። እና ክርስቶስ ይህንን መጸጸቱን አይቶ ንስሐ ማለት መቼም መጸጸት ማለት ነው። ወደ ኋላ የሰራውን ስራ ለምን ሰራሁት ብሎ ተጸጸተ። እግዚአብሔርም በማይገባው ሰማያዊ ንጉሥ የእኛን ይህንን የሚራብ የሚጠማ የሚደክም የሚሞት ስጋ ለብሶ
እንግዲህ ይሄንን ባይለብስ ደግሞ ዲያብሎስን ዝም ብሎ ድል ይነሳ አይችልም ነበር። እንግዲህ መለኮት አይታይም አይዳሰስም። ሙሴ በደብረ ሲና ሲያነጋግረው ጽላቱን ሁሉ ሲሰጠው ቃሉን ነው የሚሰማው እንጂ አካሉን አይታየው። መለኮት ረቂቅ ነገር ነው። ረቂቅ ነገሮች አንደኛ ስላሴ ረቂቅ ናቸው፣ በሁለተኛ ደረጃ መላእክት ይረቃሉ፣ ሶስተኛ ደረጃ ነፍስ ትረቃለች። እንግዲህ ነፍስም አሁን ረቂቅ በመሆኗ ዘመዶቻችን ሲሞቱ በራስጌ በግርጌ ተቀምጠን እያስታመም ነፍሳቸው ወጣ ስትል ያናያት እና ስለዚህ ስጋ ለብሶ ክርስቶስ ወደዚህ ዓለም መጥቶ እኛ ምንበላውን እየበላ እንደኛው ስደት እየተሰደደ እየተሰደበ ወልደ ዮሴፍ እያሉ እየሰደቡት የስጋን መከራ ይሄ ለስጋ ተስማሚ ነው። ስጋ መከራም ደስታም የሚስማማው ስለሆነ ይህንን ተቀብሎ እንግዲህ ተዛሬ ጀምሮ ነፃ አውጥቻለሁ። ክርስቶስ ሲወለድ ሰው ብቻ አይደለም ነፃ የወጣው። እንደው በታሪካችን እንደምንተርከው ክርስቶስ የተወለደ ዕለት አንድ ባህታዊ ሚዳቋ ስትዘላያት ይባላል። ታሪካችን ላይ እንተርካለን። ስለምን ቢባል ደስ ብሏት ዮም ተወልደ መድኃኔዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች እየዘለለች እና ይህንን ሲጠይቅ እሷን እስከ ዛሬ ድረስ እንግዲህ በማያ አይህ ይህ ዓለም ሲጠፋ እንስሳት አራዊትም ጠፍተዋል። በኋላም ሰባ ሰዶም ሰባ ገሞራ ሲቃጠሉ አብረው ተቃጥለዋል። ከእንግዲህ ወዲህ አዳም ጌታችን ከፈጣሪው ጋር ከታረቀ እኛንም ጥፋት አያገኘንም ብለው እንስሳት አራዊት ሁሉ ነፃ ወጥተዋል። መላእክትም ተደስተዋል። የልደት ዕለት የተደሰቱበት እየተላላኩ የክርስቶስን መወለድ ለነቢያት የሚነግሩ መላእክት ናቸው። የዚህን ጊዜ በተላኩበት ክብር እየተጨመረላቸው ነው የሚሄዱት። ክብር እየተጨመረላቸው እያደጉ ስለሄዱ በክብር ደስ ብሏቸዋልና እንግዲህ የክርስቶስ ወደዚህ ዓለም መምጣቱ ሶስተኛው ያው ጨርሶ ዲያብሎስ እንድነስቶ እኛን ነፃ ለማውጣት ነው። እዚህ ላይ ቅዱስ ያሬድ አለ። አሁን ቅዱስ ያሬድ የተቀመጠበት መንገድ ወደ እሷ ነው። ሁል ጊዜ እመቤታችን አፈ ጽዮን ነች። ወደ እመቤታችን ነው የሚያዩት የሚመለከቱት፣ አይናቸው ወደ እሷ ነው ሁል ጊዜ። እነዛም ያው ወደ እመቤታችን ነው የሚያዩት። እመቤታችን መሰላል ነች ብለናል። የአይቆ መሰላለች። እመቤታችን የመንግስተ ሰማያት መግቢያ ቁልፍ ነች። ስለዚህ ሁልጊዜም ቢሆን ወደ እሷ ነው የሚመለከቱት። በዚህ መንገድ አስቀምጭ ያለው ከላይ ያው መንበሩ አለ። መንበር ውስጥ ነው የተቀመጠችው። ጀርባ ደግሞ እንደዚሁ ከመንበር ውስጥ ደግሞ እንደዚሁ መንበር ላይ ተቀምጣለች። ከታችም ያው የወርቅ መጎናጸፊያውን ምንጣፉ፣ ማክዳ የረገጠችበት የወርቅ ጫማ እንዳደረገች ተሰጥቷል። ከላይ በዚህ በኩል በቀኛው በኩል ቅዱስ ሚካኤል ነው ያለው። ቅዱስ ሚካኤል ሰይፍ ይዞ ነው እንግዲህ ዓለምን የሚጠብቀው ቅዱስ ሚካኤል ነው። ከዳቢሎስ ጋር ተዋግቶ ያ ነጻ የሚያደርገው ዳቢሎስ ጋር ዳቢሎስን ወደ ሲኦል የሚከተው የሚያዋርደው እሱ ነው። ስለዚህ ሚካኤል እና ገብርኤል ሁልጊዜም አይለዩዋት ማለት ነው። አበባ ይይዛሉ። ያው እዚህ ላይ አበባ እንዳለ እንዳዘነጉ አድራ በዚህ በኩል ስዕሉ ስላልተጠናቀቀ እንግዲህ አበባ እመቤታችን ቤተ መቅደስ እያለች በአበባ ስለሚያጫውቷት አበባ ደግሞ የፍቅር ምሳሌ ነው፣ የሰላም ምሳሌ ነው፣ ምልክት ነው። በዛ ያንን ለማሳየት ነው። ሰይፍ መያዛቸው መላእክት ጥበቃቸው ስለማይለዩት ነው። መላእክቶች ሁልጊዜም በሁላችንም በእመቤታችን ዙሪያ ብቻ ሳይሆን በሰዎች ዓለምን ይጠብቃሉ። ስለዚህ ሰይፍ ይዘው ነው የሚጠብቁት ማለት ነው። እና ያንን ነው የሚያሳየው ማለት ነው። ገነት የተዘጋችው በሔዋን ምክንያት ነው ብያለሁ። የሴቱ የመመኪያ እንድትሆን ወንዶች በሔዋን ምክንያት ተገነት ብትወጡ በእመቤታችን ምክንያት ወደ ገነት ገብታችኋል ብለው እኩልነታቸው እንዲታወቅ ነው። እነሱ ያጠፉትን እነሱ እንዲመልሱት እና ምልክት ሲነግር ክርስቶስ ለወዳጆቹ በኖህ ጊዜ ሰው በጣም ጥጋበኛ ሆኖ ኃጢአት እየሰራ ብዙ ችግር ሲመጣ ኖህን መርከብ ስራ አለው። ተጥፋቱ እንድትድን መርከቧ የገቡት ሁሉ እንስሳትም አራዊትም ሁሉም ነገር ከጥፋት ውሃ ይድናሉና እነሱን እሷን ስራ ብሎት
እንግዲህ መርከብ ሰራ። ያችን ሐዋርያ ሲተረጉሙ የኖህ መርከብ ድንግል ማርያም ናት። ማርያም የሚለው ስም ባይኖርም የዛ ጊዜ ከጥፋት የዳነባት ኖህ መርከብ የድንግል ማርያም ምሳሌ ናት። ከዛም ወዲህ ያዕቆብ ከወንድሙ ተጣልቶ ወደ እናቱ አገር ወደ ሶርያ ተከናን ወደ ሶርያ ሲሄድ ጊዜ መስቶበት ካን ሎዛ ከምትባል ቦታ አደረ እና እዛ ላይ የወርቅ መሰላል ከመሬት እስከ ሰማይ ተተክላ አያት። መላእክት ሲወጡባት ሲወርዱባት በላዋ ላይ ዙፋን ተዘርግቶባት በዛ ላይ ንጉሥ ተቀምጦ አየ እና በኋላ ይህንን ሐዋርያት ናቸው ለሱ ግን ደስ ብሎት ይቺ ቦታ የተቀደሰ ናት ብሎት ምልክት አድርጎባት ድንጋይ ተክሎባት ነው የሄደውና በኋላ ሐዋርያት ይህንን ሲተረጉሙ የወርቅ መሰላል የተባለች እመቤታችን ናት። ተታች ወደ ላይ ይወጣባታል፣ የላይኞቹ መላእክት ይወርዱባታል እና ከእመቤታችን ወዲህ ነው ወደ ገነት ለመግባት ተዚህ ወደ ላይ ለመውጣት። እንግዲህ ሲኦል ምንጊዜም ወደ ታች ናት ነው የምንሆነው ገሃነም። ተዚህ ወደ ላይ መውጣት መሰላል የሆነች እሷ ናት። ከላይም መላእክት ተዛ በፊት ክርስቶስ ጋር ሰው ስለተጣላ ለተልኮ አይወጡም አይወርዱም ነበር። አንዳንድ ጊዜ አልፈው አልፈው ነቢያት ዘንድ እንደዚህ በዓለም ላይ መቼም ታንድ ኩንታል ባቄላ ወይን ሶስት አራት ባቄላ ቢነሱ ሚዛኑ አይጎል እና በዓለም ላይ ካለ ሕዝብ ለአንዳንድ ነቢያት ቢመጡም እንዳልመጡ ነው የምንቆጥረው። እና የሞቱት ሁሉ እነዚህ የክርስቶስ ቤተሰብ አብርሃም ትልቅ ሰው ነው ብለናል፣ ግን ሲኦል ነበር የነበረው ሲሞት። ገነት አልተከፈተችማ። ግን ሰሎሞን አንድ የተናገረው ነገር አለ፣ ነፍሶሙ ስለ ጻድቃን ውስተ እደ እግዚአብሔር ወእለ ከፎሙ ስቃያ። ሲኦል ይውረዱ እንጂ እዛው ተቀምጠው መከራው አላገኛቸውም፣ ግን ሀሳቡ አልቀረላቸውም። ዛሬ አሁን ይሄ የዘመኑ በሽታ አለ በነገራችን ላይ ኮቪድ የሚባል አንድ ሰው ሲታመምበት ወገኑ ያስታምማል። ሳይታመም ሊድን ይችላል፣ ግን ጭንቀቱ አይቀርለት። እዛ ውስጥ ዛሬ ወድቃለሁ ነገ ወድቃለሁ የሚለው ሀሳብ ይኖራል። እና አብርሃምም እዛ ዙሪያውን ሁሉም ሲጨነቁ መጨነቃቸው አልቀረም እንጂ እንደ ድንኳን ስራቸው ጋርድ ያላቸው መከራው አላገኛቸውም። ሲኦልም ቢሆኑ ጭንቀቱ አልቀረላቸውም። ይኸውም ሊታወቅ ነውዬ በሞተ ጊዜ አብርሃምን ጠይቆታል። በጣገብህ ነውዬ የሚባል ባለጸጋ ነበር እና አላዛር የሚባል በሽተኛ ነበር እና ተደጃፉ ወርቆ ይኖር ነበር። ከዕለታት በአንድ ቀን አየው እዛ የወደቀው አሽከሮቹ ፍርፋን እየጣሉለት፣ ያችን ለመልቀም ነው እንግዲህ ረሃብ እንዳይገለው እና ነውዬ አንድ ቀን ወደ ውጭ ህዶ ሲመለስ እዛ ወርቆ ሲያገኘው እንዴ ይህማ በሽታው ለሰው ይጋባል፣ በዚህ በእርጥብ ቁርበት ጠቅሉና ገደል ስደዱ ብሎ ገደል አሰድዶት ሞተ። በኋላ አላዛርም ሙቶ ነዌም ሙቶ እዛው ተገናኙ። ቦታ ያገናኛቸዋል ግን ተራርቀው፣ ማርና ወተት እጁ እየፈሰሰ አላዛር አብርሃም በጣገብህ ያ ማርና ወተት እጁ የሚፈሰው ማን ነው? እኔ በውሃ ጥም ደርቄ እባክህ ላክልኝ። የማ ንቀ የተውኮ አላዛር ነው ብሎታል። ለካ እንደዚህ መሆኑን ባውቅ እጄ እንግዲያስ አምስት ወንድሞች አሉ በዛ በሉቃስ ወንጌል ንንገራቸው አልዋይ መጽሐፍትን መምህራንን የማይሰማ ሰው የሞተ ሰውም ሂዶ ቢነግረው አይሰማም እና ተዚህ መድ አትችልም ብሎታል። እና ቦታ እንደሚያገናኛቸው ይሄ ይናገራል። እንግዲህ እዛ ነበሩ የሚኖሩት። እንግዲህ አንድ ላይ ግድ መከራ አሁን እንደነገርኩህ መቼም በሽታ የሚያስታምም ሰው ጭንቀት አይቀርለትም። ዛሬ ወርቃለሁ ነገ ወርቃለሁ እያለ ይጨነቃል፣ ግን ሳይታመም ሊያልፍ ይችላል። ሳይታመም ቀን በሽታውም ለቆ ሰላም ይሆናል። የታመሙት ምንድን ነው እና የዛን ያህል ነው በሲኦል የነበሩት ማለት ነው። ነፍሳት ድንግል ደረሽልኝ፣ ህልሜን ፈታሽልኝ አልኮኝ ቀና ቀና ያም ቀን አለፈና ታብሷል እንባዬ ሸሽቷል መከራዬ ማርያም ማርያም እያልኩ እረ ስንቱን አለፍኩ ማርያም ማርያም እያልኩ
ረይ ስንቱን አለ ፊት በሕገ ልቦና ነበር የሚተዳደረው ሰው በኋላ በሙሴ አድሮ ደግሞ በመጽሐፍ እንዲመከር ያን እያነበበ እንዲጠቀም ደግሞ ሰራ ያንን ደግሞ ልንጠቀምበት ስላልቻል አሁን እንግዲህ ራሱ ራሱ መጥቶ ያው ትንቢት እንግዲህ ወደ ክርስቶስ የተወለደ የተሰደደ ወደ ግብጽ ነው ብለናል የተወለደው ግን በኢየሩሳሌም በመካከለኛው ምስራቅ ነው ወገብረ መድኃኒተ በማእከለ ምድር ይላል ነብዩ ኢየሩሳሌም አማካይ ቦታ ስለሆነች ነው እንጂ እሷን አገር ተሌሎቹ የበለጠ ወዷት አይደለም ትንቢትም አስቀድሞ ተሴም ወገን ይወለዳል ተብሎ ስለተነገረ ግን ስደቱን ያደረገው ወደ አፍሪካ ነው ይሄ የተደረገበት ደግሞ አንድ ምክንያት አለ መቼም በጣም ካም የሚባለው የአፍሪካ አባት ማለት ነው ከአባት ከእናቱ ጋር ተጣልቶ ያው በመጽሐፍ ቅዱስ ረግሞት ነበር የወንድሞች ባሪያ ያድርግህ ብሎ ኖህ አባቱ ስለረገመው አሁን ቀይ መስቀል የሚበላም ይዞ መድኃኒትም ይዞ ጉዞ ያደርጋል ነፍሳድን ግን በሽታ ወደ ጸናበት መድኃኒት ይዞ ነው የሚሄደው የሚበላ ወደ ጠፋበት የሚበላ ይዞ ነው የሚሄደው እንጂ በሽታም ረሃብም ወደ ሌለበት ምን ሊያደርግ እርዳታ ይዞ ይሄዳል እና ጉዳት የበዛው በአፍሪካ ላይ ስለሆነ አባቱ እናቱ የረገሙት ካም በዛ እርግማን ሁላችንም እችግር ላይ ወድቀን ስለነበረ ያንን ለመሻር ግን ምእመናን ተአፍሪካ ተካሞ ወገን እንዲበዛ ብሎ ክርስቶስ ተናግሯል ያችን አገር እንግዲህ ግብጽንም በነገረ ማርያም ኢትዮጵያም እንደመጣ አሁን እዚህ አለንባት እንጦጦም እንደደረሰ እንጦጦ ተዛም በፊት እንጦጦ እንደምትባል ድርሳነ ዑራኤሉም ይናገራል እንግዲህ ትልልቅ ገዳማት እነ ዋልድባ እነ ማህበረ ስላሴን የመሰለ እና እኚህ ትልልቆቹን ቦታ እነ አክሱምን ሁሉን ሁሉ ረግጧቸዋል አክሱሙስ የዛ ጊዜ ቤተ መቅደስም ነበረባት እና እነ ደብረ ሊባኖስ እነ ዝቋላ እነ አሰቦት ሁሉ ላይ እንደደረሰ ያው ብዙ የድርሰት መጽሐፍ ይናገራሉ እና እዚህም እንጦጦ ደረሰ ይላል እና በዚህ ምክንያት እንግዲህ ክርስቶስ እየጎበኘ ወደፊት እዚህ ቦታ የኔና ያንቺ ስም ሲጠራበት ይኖራል እያለ እያበሰራት ነበር የሚሄደው እና የአምላክ እናት መሆኗ ካልቀረች ወደፊትም በእሷ ስም ብዙ አመስጋኞች እንደሚነሱ በዚህ ቦታ ላይ ይህን ይደረጋል እያለ እያስደሰታት ነው በስደቷም ጊዜ የነበረውና በዚህ ምክንያት ነው እንግዲህ በቀጠሮ ምክንያት መጥቶ ያው 33 ዓመት በዚህ ዓለም ተቀምጦ ነፃ አውጥቶ የሰው ልጅ ከዚህ በኋላ እንግዲህ ህይወትም መሆናችሁን እኔን ትታችሁ በሽታ የሚሆናችሁን ዲያብሎስን ከፈለጋችሁ ከእንግዲህ ወዲህ ፈላጊ እንደሌለን ከዛ በፊት ግን ያው ስህተት ነው ብሎ ነው አሁን ግን እያወቅ እመቤታችን ይህን ያህል አማላጅ እያለችን በእሷ ምክንያት የማይደረግ ነገር የለም በእሷ ምክንያት ሁሉ ነገር ይደረጋል ተዛ በፊት ብዙ አባቶች ደክመው ነበር እነ አብርሃምም እነ ኢሳያስ እነ ኤርምያስ ስንቱ ነቢያት ያንን እዳ ለማስነሳት ደክመው ነበር አንድ ጤፍ ታህል አላነሱለትም ከዛ እዳ እመቤታችን መጣ ያን እዳ አስወግዳ ቀድሞ ቦታችን እንድንመለስ አደረገችን እንግዲህ የቤተክርስቲያን ስዕል ለመሳል ሁሉም ሰው ተነስቶ ሊሰራው የሚችል አይደለም ይሄ ግልጽ የሚሆንበት ብዙ ሰዓሊዎች የማይደፍሩት ለዛም ነው አንዳንዶች ደግሞ እንደ ስራ ወይ ደግሞ ምእመናን ገንዘብ ከፍለው ስለሚያሰሩ ገንዘብ ለማግኘት ብቻ ተብሎ የሚሰራም አይደለም የራሱ የሆነ ስርዓት አለው መጀመሪያ የቤተክርስቲያን ትምህርት ማወቅ መቻል አለበት ሁሉ ነገር መረዳት መቻል አለበት ማለት የቤተክርስቲያን ሚስጥር ማወቅ አለበት የቤተክርስቲያን አሰራሯ ግንባታዋ ጀምሮ መቅደሱ ቅድስቱ ቅኔ ማህደቱ እንዲሁም ደግሞ መጽሐፍ ቅዱስን ከገላት ከተአምራቶች የተጻፉትን ታሪኮች በደንብ ስንክሳሩን በደንብ መረዳት ያስፈልጋል ከዛም አልፎ ደግሞ ግዕዙን መረዳት ያስፈልጋል ማለት ነው ይሄ ከሆነ የተሟላ ይሆናል ማለት ነው ሙሉ ኃላፊነትን ወስዶ ሊሰራ ይችላል አሁን ዝም ብሎ ተነስቶ ስዕል ስለቻለ ብቻ ቴክኒኩን ብቻ ስለሰራ ብቻ ስለሳለ ብቻ ሊመጣለት አይችልም በዚህም ያው ብዙ ችግሮች እየታዩ ስለሆነ ይሄ ነገር
የቤተ ክርስቲያን ሰው ቢሆን የተሻለ ነው። ታሪኩን ማወቅ መቻል አለበት። የሚጠይቁ ሰዎችን ምእመናንን አስረድቶ ያ ደግሞ ስሜት ውስጡ ነው መስራት መቻል አለበት። ታሪኩን በአይን የሚታየን ነገር እንግዲህ ከኋላ ያለውን ነገር መረዳት ቪዥዋል የማድረግ ነው የስዕል ስራ ማለት ነው። የዛሬ 2000 ዓመት የነበረን ታሪክ ከመጽሐፉ አንቦ ወደ ስዕል ለመቀየር እዛ ምናብ ውስጥ መሆን መቻል አለበት። ስዕሉን ብቻ የሆነ ቦታ ስዕል የተሳለውን ብቻ ኮፒ አድርጎ በመስራት ብቻ የስዕሉን የመጨረሻ ይዘቱን ሊያስቀምጥ ይችላል አይታሰብም ማለት ነው። ልባችን ማሰብ ያለበት ደግነት ብቻ ነው። ለተራቡ ማጉረስ፣ ማጉረስ ደግሞ ማልበስ የተረፈው ሰው ብቻ ሳይሆን ያችኑ ያገኘናትን ተካፍሎ መብላት ነው። በመጽሐፍ ቅዱሳችን አንድ ሴት ያላትን ሰጠችና ይቺ መበለት ያደረገችውን በየወንጌሉ ጻፍ ብሏል። የተቀሩት ምሳቸውን ቢሰጡ እራት አላቸው። ይቺ ግን ምሳዋን ሰጥታ እራት የላትም። እንዳ ያላትን ስለሰጠ አድንቋታልና ልደትን የምናስታውሰው እንደሰት ካል እኛ ብቻ መደሰት የለብንም። ሁላችንም መደሰት ስላለብን የትም መንገድ ላይ ወርቀው የሚራቡ አሉ። ዛሬማ መቼም ተሚደሰተው የሚያዝነው ነው የበለጠው። ብዙ ተቤቱ ተፈናቅሎ ንብረቱን ትቶ የትም በሜዳ ላይ ነው እና እንዲያው እደሰታለሁ ብቻ ብቻ እኮ ክርስቶስም እኮ ስላልተደሰተ ነው ሰውን ልፍጠር ያለው። ከነ ክፋቱ ሰው ጋር መኖር ይሻላል ብሎ ነው ሰውን የፈጠረው እንጂ አምላክ ተዛ በፊትም እኮ አለ። ግን ደስታውን መግለጥ የፈለገው ከሰው ጋር ነው። አሁንም እኛ ልደትን ለማክበር ከፈለግ ከድሆች ጋር ማክበር አለብን ማለት ነው። ክርስቶስም ከብት በረት ነው የተወለደው እንጂ እንዲህ ሀብታም ሆኖ አይደለም የተወለደው፣ በድርቶ ተጠቀለለ ነው የሚለው መጽሐፉና ልደትን ስናስብ ሰባ ሰገል አምጥተው ወርቅ ገበሩለት ብለናል። እኛ ደግሞ ወርቅ ሳይሆን ለድሆች ለአንዱ ያደረጋችሁ ለእኔ ያደረገ ክርስቶስ ከሚሰጡት ጋር አብሮ ይሰጣል። የምቀበል ምን ይሆነኝ፣ የምሰጥ ምን ይሆነኝ፣ ሰጪው ምን ይሆነኝ፣ ተቀባው ምን ይሆነኝ እና ክርስቶስ ጋር እንዋልታል። ያው አብረን እየተደሰትን ያገኘናትን እንጂ እንዲያው ዝም ብሎ አንድ ዜ ውስኪውን አንድ ዜ ቢራውን አንድ የጮማውን እየበሉ ሆድን እያሹ ሲጨነቁ ተመዋል። ግማሿን ለድሆች ብናካፍል ነው ዋጋ ያለን፣ ሀገራችን ነጻ ትወጣል። እንደዛ ከሆነ መልካም የገና በዓል እንዲሆን እመኛለሁ። ለመላው ለኢትዮጵያ ሕዝብ ሰላሙን ፍቅሩን ያድለን እላለሁኝ። እንግዲህ በዚህ ሙያ ላይ አስተዋጽኦ ያደረጉኝ ሰዎች አሉ፣ በቤተ ክርስቲያን አባቶች በጣም በርካታ ሰዎች አሉ። ይሄ ሙያ በዚህ ደረጃ እንዲደርስ እኔም በዚህ ልክ እንድመስራት እንድችል ከበስተጀርባ ሆኖ ያገዙኝ ሰዎች አሉ። ከነዚህ ውስጥ አንዱ የተከበሩ መጋቢ አእላፍ ሰዓሊ መንግስቱ ቸርነትን ረጅም እድሜ እንዲሰጣቸው እመኛለሁኝ። ሌሎች መምህራኖች አሉ፣ በስነ ጥበብ ትምህርት ቤትም እንደዚህ ያስተማሩኝ የተማርኳቸው አስተማሩኝ መምህራኖች፣ እንዲሁም ጓደኞችን፣ ከሁሉም በላይ ደግሞ ዘወትር ወደ ቤተ ክርስቲያን እንዲሄድ የአብነት ትምህርት እንድማር ይህን መንገድ እንዲይዝ ያደረገችኝ አያቴ ፀሐይነሽ እንደሻው ረጅም እድሜ እንዲሰጣትና በዓል መልካም በዓል እንዲሆንላት ለአያቴ እመኛለሁኝ። መልካም በዓል ይሁን። እንግዲህ ከሚመጡትም እንግዶች ጋር ተደስተን አገራችንም ሰላም ያድርግልን። መቼም ሰላም ከሰማይ ርቋል አሁን በዓለም ላይ በዓለም በእኛ ብቻ ሳይሆን እና ሰላም የሚመጣው በመፋቀር ነው። እስመ ትፋቅሩ ወይደመስሶ ለኩሎን ሀጣው ነው ያለው ሐዋርያው ሲናገርና ሰላም የሚገኘው በፍቅር ነውና በፍቅር ሁነን እንዲያው ሰላም አግኝተን አገራችን ሰላም ሁናልን እንደ ቀድሞ በሰላም የምንኖር ያድርግልን። መልካም ልደት መልካም በዓል ይሁንልን። መቆሸሽን አይቶ ከእሳሽ ቢከሰኝ እማምላክ ግን ምልጃሽ አዲስ አደረገኝ። ነጮን አለበሽኝ ወርቃማውን በፍታ እንዴት ዘነጋለው ያንቺን ሱለታ እንዴት ዘነጋለው ያንቺን ሱለታ በቀኙ ባትቆሚ ጸሎቴን ባትሰሚ አይቀናም ጉዞዬ ጽልመት ነው ተስፋዬ።